ላለፉት 10 አመታት በአፍሪካ ቀንድ ባጋጠሙ ከፍተኛ ድርቅ ጎርፍ እንዲሁም ለሁለት አመታት በሰሜን ኢትዮጵያ ሲካሄድ በቆየው ጦርነት ሳቢያ በሚሊዮኖች የሚቆጠሩ ዜጎች እጃቸውን ለምጽዋት እንዲዘረጉ ምክንያት ሆኗቸዋል። በዚህ ሳቢያ በርካታ ዓለም አቀፍ የእርዳታ ድርጅቶች በኢትዮጵያ ለሚገኙ ተፈናቃዮችና የዕለት ደራሽ እርዳታ ለሚያስፈልጋቸው ዜጎች ሰብአዊ እርዳታዎችን ሲያቀርቡ ቆይተዋል። ታዲያ በእነዚህ ድርጅቶች ሲቀርብ የቆየው የሰብአዊ እርዳታ ከጦርነቱ ጊዜ ጀምሮ እርዳታው የሚቀርብበትን ዓላማ በመተው ተዋጊዎች ለወታደሮቻቸው እያቀረቡ ነው የሚል ክስ ሲሰማ ቆይቷል። ከነዚህ የሰብአዊ እርዳታ አቅራቢ ዓለም አቀፍ ድርጅቶች መካከልም የአሜሪካው ዓለም አቀፍ የልማት ኤጀንሲ USAID ይገኝበታል። ድርጅቱ በትግራይ ክልል የዕለት ደራሽ እርዳታ ለሚያስፈልጋቸው ዜጎች ተብሎ የታሰበ የምግብ እህል ወደ ሌላ ቦታ እየተዘዋወረ ለሀገር ውስጥ ገበያ እየተሸጠ በመሆኑ እርዳታውን አቋርጧል። ጉዳዩን አስመልክቶ ኤጀንሲው ምርመራውን የጀመረ መሆኑንና የፌዴራል መንግስቱና የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ተሳታፊ የሆኑትን በመለየት ተጠያቂ ለማድረግ እንደሚሰሩ መግለጹ አይዘነጋም። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራምም በተመሳሳይ መልኩ በኢትዮጵያ እየተከሰተ ባለው የሰብአዊ ረድኤት ላልተፈለገ ዓላማ በማዋል ምክንያት ልገሳውን ገቶታል። የዓለም የምግብ ፕሮግራም በኢትዮጵያ በተለያዩ ቀውሶች ምክንያት የተጎዱ 7 ሚሊዮን ለሚሆኑ ሰዎች እርዳታዎችን ማድረጉን መረጃዎች ያሳያሉ። የዓለም ምግብ ፕሮግራም ለተጎዱ ዜጎች የሚያቀርበውን የሰብአዊ እርዳታ ማቋረጡን ከገለጸ ከ11 ቀናት በኋላም በቀጣዩ የሐምሌ ወር የምግብ እርዳታ ስርጭቱን ሊጀምር የሚችልበት ተስፋ መኖሩን አንድ ከፍተኛ የዓለም የምግብ ፕሮግራም ባለስልጣን መግለጻቸውን ሮይተርስ አስነብቧል። ይህ ሊሆን የሚችለውም እርዳታው የሚያስፈልጋቸው ዜጎች በምን መልኩ መመረጥ እንዳለባቸው ከፍተኛ ቁጥጥር ከተደረገበት በኋላ ነው ተብሏል። የዓለም የምግብ ፕሮግራምና የፖሊሲ ልማት ረዳት ዋና ዳይሬክተር ቫለሪ ጓርኔሪ እንደገለጹት ኤጀንሲው ለምግብ እርዳታ ብቁ የሆኑትን ለመወሰን የአካባቢና የክልል የመንግስት ባለስልጣናትን ስልጣን መቀነስ ያስፈልጋል ብለዋል። የዓለም የምግብ ፕሮግራምና የእኛ ጋር መንግስታዊ ያልሆኑ ድርጅቶች ተጠቃሚዎችን በመምረጥ ሂደት ውስጥ የበለጠ ቀጥተኛ ተሳትፎ እንዲኖረን እንፈልጋለን ሲሉም ገልጸዋል። ከሚመለከታቸው ባለስልጣናት አዎንታዊ ግብረ መልስ ካገኘ በኋላ በትግራይ ክልልና በስደተኛ ካምፖች የሚደረገው እርዳታ በሐምሌ ወር ሁለተኛ አጋማሽ ላይ ሊቀጥል እንደሚችል ጓርኔሪ ገልጸው ስርጭቱ በፍጥነት እንደገና እንዲጀምር ተስፋ እንደሚያደርጉ አመልክተዋል። ለህጻናት፣ ነፍሰ ጡርና ለሚያጠቡ እናቶች የተመጣጠነ ምግብን ጨምሮ ሌሎች እርዳታዎች በእርዳታ ማቆሙ እንዳልተካተቱ የተናገሩት ጓርኔሪ ከጥፋቶቹ ጀርባ ማን እንዳለ ምንም መረጃ እንደሌላቸው፣ ነገር ግን የምርመራ ውጤቶቹን እየጠበቁ መሆኑን አስረድተዋል። የኢትዮጵያ መንግስት ክሱን እየመረመርኩ ነው ቢልም የእርዳታ ቅነሳው ሰብአዊ ቀውስን እንደሚያሰፋ ገልጾ የኢትዮጵያ ጦር የተሰረቀ ምግብ አልተቀበለም ሲል ማስተባበሉ ይታወሳል። በመጨረሻም ጓርኔሪ የሚያስፈልጉት ማሻሻያዎች ከባድ እርምጃ የሚያስፈልጋቸው ይመስለኛል በማለት ተናግረዋል። ባለፈው ሳምንት የትግራይ ክልል ጊዜያዊ አስተዳደር ይህንኑ ጉዳይ እንዲያጣራ ያቋቋመው ኮሚቴ ይፋ ያደረገው ሪፖርት እንደሚያመላክተው የፌዴራል መንግስት፣ የህወሓት ታጣቂዎችና የኤርትራ ጦር ሰራዊት በዘረፋው ተሳትፈዋል። ይሁንና ከእነዚህ ሁሉ ግን የበለጠ ዝርፊያውን የፈጸመው የፌዴራሉ መንግስት መሆኑን ኮሚቴው አመልክቷል። ምንም እንኳን ኮሚቴው ይህን ይበል እንጂ ከፌዴራሉ መንግስትም ሆነ ከኤርትራ በኩል ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ ይፋዊ ምላሽ አሊያም ማስተባበያ የለም። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የ4 ሳምንታት በተሰኘው ጉባኤ የመክፈቻ ንግግር ያደረጉት ቮልከር ቱርክ የሁሉን ህዝቦች መሰረታዊ መብቶችና ነጻነቶች መከበር ባለመቻላቸው በዓለም ዙሪያ ያሉ ሰብአዊ መብቶች በአስጊ ሁኔታ ውስጥ ይገኛሉ ብለዋል። ኮሚሽነሩ የሁሉንም ሀገራት የሰብአዊ መብቶች አያያዝ ሪፖርት ያቀረቡ ሲሆን በኢትዮጵያ ያለ ሁኔታ ላይም አጭር ገለጻ አድርገዋል። የኢትዮጵያ መንግስት ከቢሮቸው ጋር በመተባበር በትግራይ ክልል የነበረው ጦርነት ካበቃ በኋላ ዓለም አቀፍ የሰብአዊ መብት ክትትል የሚያደርጉ ባለሙያዎችን ወደ ሰሜን ኢትዮጵያ እንዲላኩ ማስቻሉን ገልጸዋል። የኮሚሽኑ የኢትዮጵያ ሪፖርት በመስከረም ወር ለምክር ቤቱ እንደሚቀርብ ተናግረዋል። ኮሚሽነሩ በኢትዮጵያ መንግስት ድጋፍ ወደ ትግራይ እንዲላኩ የተደረጉ የሰብአዊ መብቶች የክትትል ባለሙያዎች በኢትዮጵያ መንግስት በኩል በጎ ምላሽ ያላገኘውና ከወራት በፊት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተቋቋመው ቡድን ይሁን አሊያም ሌላ ይሁን ያሉት ነገር የለም። በምክር ቤቱ የተቋቋመው ዓለም አቀፍ የባለሙያዎች ኮሚሽን በኢትዮጵያ ምርመራ እንዳያደርግ የፌዴራል መንግስት አጥብቆ ሲቃወም ቆይቷል። ምንም እንኳን ተቃውሞ ከምክር ቤቱ አባል ሀገራት አብላጫ ድጋፍ ባያገኝም ለኮሚሽኑ በጀት እንዳይጸድቅ መሞገቱ ይታወሳል።